ስራስ እንዴት ቆይታችሁ አለ ይተወዳችሁ ተብልካችሁ የተከታተላችሁ ያላችሁ ኢትዮጵያ ቴሌቪዥን ነው በወቅታዊ ሀገራዊ ጉዳይ ላይ ትኩረቱን የሚያደርገው እንዲሁም ደግሞ በህልውና ዘመቻው ጋር በተገናኘ የጋዜጠኞች እይታ በስፋት የሚዳሰስበት የቀይ መስመር ዝግጅታችን ተጀምሯል አብራችሁ የዛሬ ወርሰ ጉዳያችን በኋላነት የግዙፍ ፕሮጀክቶች ግዙፍ እዳ በሚል ርሰ ጉዳይ ላይ ትኩረታችንን የምናደርግ ነው የሚሆነው የሙያ ባልደረቦችን እዚህ ስቱዲዮ ጋብዣ ያለው ጋዜጠኛ አስማማዋየ ነው እንዲሁም ደግሞ ጋዜጠኛ ዳዊት በጋሻው እዚህ ስቱዲዮ ይገኛሉ ጓንደና መጣችሁ ብያለ መልካም ቀደም ሲል እንዳልነው እንግዲህ የግዙፍ ፕሮጀክቶች ግዙፍ እዳ ላይ ትኩረታችንን እናደርጋለን ባለፉት 27 ዓመታት በተለይም አሸባሪ ህወት መር በነበረው ኢህአዲግ ዘመን ይሰሩ የነበሩ ግዙፍ ፕሮጀክቶች ትኩረት አድርገን እዛ ላይ በፕሮጀክቶች ስም ይወጡ ስለነበሩ የብድር ጫናዎች በስፋት የምንዳስስ ነው የሚሆነው ከዚህ ጋር አገናኝተን እንደ መግቢያ ይሆን ዘንድ የዛሬ አመት አካባቢ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ እነዚህን የግዙፍ እዳ እያመጡ ያሉ የሜጋ ፕሮጀክቶችን በመመዝበር ረገድ ደግሞ መንግስት የልማት ድርጅቶች ከፍተኛ ድርሻ እንደነበራቸው የተናገሩበት ምስል ነበር ያንን ተከታትለን ወደ ርዕሰ ጉዳያችን የምንመለስ ይሆናል ኢራን የመንገድ መውሰድ እንችላለን ቴሌ መውሰድ እንችላለን አየር መንገድ መውሰድ እንችላለን ሜቴክ መውሰድ እንችላለን ሱካር መውሰድ እንችላለን ባቡር መውሰድ እንችላለን እነዚህ ክሪቲካል የሚባለው የኮሚ ተቋማት በሙሉ ኢንስቲቱሽን ሆነው አገር የሚያገለግሉ ሲሆን የመዝረፊያ መሳሪያዎች ነበሩ እነዚህ ቅድም የገለጽኩት ተቋማት አንዳንዶቹ አየር መንገድና ቴሌኮምን ሳይጨምር ዘንድሮ ከሠራ ናቸው ሲግኒፊካንት ስራዎች ትላልቅ ስራዎች አንዱ 600 ቢሊየን ብር በላይ ከግማሽ ትሪሊየን ብር በላይ ከኢትዮጵያ የዘንድሮ ትልቁ በጀት ዘንድሮ ያዝ ነው ነው ከዘንድሮ በጀት ከመቶ ምናምን ቢሊየን ብር በላይ የሚሆን እዳ ነበረባቸው ይሄ 600 ቢሊየን እዳ ተቋማቱ ሊሸጡ አይችሉም ሊሰሩ አይችሉም ሊበደሩ አይችሉም ለምሳሌ ብትወስድ አጠቃላይ ኩባንያው 99 እዳ ነው ማንይ ገዛ ማን ይፈልገውም እዳ ነው እሱ ብቻ ግን አይደለም። አበዳሪ አበዳሪዎች ተቋማት ባንኮቹም ከህዝብ የሰበሰቡትን ሀብት ባልተገባ ቦታ ያበደሩና መልሰው ሊሰበሰቡ ቢፈልጉ የማይችሉት ነው የወጣው ገንዘብ ሊመለስ አይችልም ይሄ በከፍተኛ ደረጃ ኢኮኖሚን የሚያናጋ ስለነበረ መንግስት በቅርቡ በዝርዝጥና ካጠና በኋላ ያንን ሀብት ሪስትራክቸር አድርጓል ከተቋማቱ እዳነት ወደ መንግስት እዳነት ቀይሮ ተቋማቱ ነፃ ሆነው ስራቸው እንዲሰሩ ማድረግ አስችሏል ቀደም ሲል የተከታተላችሁ ተመልካቾቻችን ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ቴሌቪዥን ጋር ከአንድ አመት በፊት በነበራቸው ቆይታ የመንግስት የልማት ድርጅቶች ምን ያህል የእንደዚህን ለሜጋ ፕሮጀክቶች በሚል ሰበብ እየመጡ ያሉ የውጭ እዳዎችን ወይም ደግሞ ብድሮችን መበዝበሪያ መሆናቸውን የሚያመላክት ነው እናንተም ተከታተላችሁታል ዳዊት እንግዲህ በዋናነት እነዚህ የመንግስት የልማት ፕሮጀክቶች አንድም የተለያዩ የማስፈጸም አቅም ጋር ካላቸው ውስንነት ከዛም ባለፈ ለመንግስት ሀብት ለህዝብ ሀብት ብክነት በማሳየት ይመሯቸው ለነበሩ ጥቂት የአሸባሪ አባላት አመራሮች በእነሱ ዙሪያ ለነበሩ አካላት ጥቅም እንዲውሉ በማድረግ ጭምር በርካታ ጥሰቶች ሲፈጸምበት እንደነበረ ይታወቃል ነገር ግን እዚህ ጉዳይ ላይ በቆይታችን እያነሳ እንደምንሄድ ታሳቢ እናድርግ ና ቀዳሚ የምናደርገው በርዕሰ ጉዳያችንም መጀመሪያ ስናነሳ የግዙፍ ፕሮጀክቶቻችን ግዙፍ እዳዎች ላይ ነው ትኩረት እያደረግን ያለ ነው ና ይህንን ስንል ምን ማለታችን ነው ከሚል ጀምር አስማማው ላአንተ ሮዛ ዛሬው መወያያ ሀሳብ ላይ አንድ ግልጽ መሆን ያለበት ነገር እነዚህ ብዙ ፕሮጀክቶች በሀገር ውስጥ የሚኖራቸው አስተዋጽኦ ከፍተኛ ነው ይታወቃል በዚህ ፕሮግራማችን ውስጥም እነዚህ ግዙ ፕሮጀክቶች ያላቸውን አስተዋጽኦ በኢኮኖሚ ውስጥ የሚኖራቸውን ድርሻ ከመዘንጋት ወይም እሱን ከአለማሰብ የሚመጣ ነገር አይደለም ነገር ግን በእነዚህ ጉዙ ፕሮጀክቶች ግንባታ ሂደት ውስጥ ወይም እነዚህ ጉዙ ፕሮጀክቶች በታሰበላቸው ደረጃ ስኬታማ መሆን አለመቻላቸው አገርን ምንድንነው ያስከፍሏት ዋጋ የሚለው ነው በአንድ በኩል ለጥሩ ነገር አስበሽ የነበረ ነገር በትክክል ተግባራዊ ካልሆነ መጨረሻው የምጠብቂውን ያክል ጥሩነትን ያክል መጥፎ መሆን ነው ስለዚህ በዚህ ፕሮጀክት አተገባበራቸው ላይ በነበሩ ችግሮችም ከዛም ባለፈ ፕሮጀክቶቹ የተወጠኑበት መንገድም እሳቢውን በራሱ የፈጠራቸው ችግሮች አሉ የሚለውን ነው በተደጋጋሚ እንግዲህ ሲነሳ እንደነበረው ቀደም ሲልም ጠቅላይ ሚኒስትር አብይ አህመድ የዛሬ አመት በነበራቸው ቃለ መጠቅ ላይ እንዳነሱት የዳውና የችግሮቹ ምንጭ በተለያየ መልኩ መከፍለ ማየት እንችላለን የመጀመሪያው የመንግስት የልማት ድርጅቶች ምንላቸው ራሳቸውን የሚያስተዳድሩ በራሳቸው ገቢ የሚያመነጩ እና የተለያዩ አገልግሎቶችን ለህዝብ የሚሰጡ የመንግስት ተቋማት ምላቸው የመንግስት የልማት ድርጅቶች አሉ ባንኮችን ጨምሮ የቴ ቴሌኮም ና ትልልቅ የሚባሉ ጉዙፍ ድርጅቶችና አየር መንገድን ጨምሮ በሌላ በኩል ደግሞ የሚሰሩ ፕሮጀክቶች አሉ ሜጋ ፕሮጀክቶች ምንላቸው በሁለቱ መካከል የተፈጠረ እዳ ነው ኢትዮጵያ ያለባት የዛን የወረሰችው ያን እዳ ነው እነዚህ ዳዎች ደግሞ በአጭር ጊዜ ውስጥ ይመጡ ናቸው የመንግስት የልማት ድርጅቶች ቅድም ጠቅላይ ሚኒስትሩ የዛሬ እንዳመጣ እንዳነሱት 600 ቢሊዮን ብር አካባቢ እዳ ተሸክሞ ነበር በውስጥም በውጭም ትልቁ ችግር የነበረው በውስጥ የነበራቸው ወዳ ብቻ አልነበረም ከባንክ ይበደራሉ ከዛ ባለፈ ደግሞ አንዳንዶች የመንግስት ድርጅቶች ልክ እንደ መንግስት ሁሉ ያላቸውን አንስቴት መነሻ አድርገው ከዓለም አቀፍ ተቋማትም ጭምር የመበደርም መብት ጥቅም ተሰጥቷቸው ስለነበር የውጭ ሀገራት እዳም ጭምር የነበረባቸው ናቸው ኢትዮጵያ አየር መንገድ ማሰብ እንችላለን በእርግጥ እነሱ የራሳቸው የሚከፍሉበትን መንገድ ቢኖርም ያም ሆነ ግን 600 ቢሊዮን ብር ባለፈው ዓመት አጠቃላይ የነበረባቸው ዳ ያ ማለት አገሪቷ እንኳን የነበራት በጀት 564 ቢሊዮን አካባቢ ነበር ይመስለኛል የባለፈው ዓመት በጀታችን ከሀገሪቷ በጀት እንኳን በጣም የሚበልጥ ነበር ማለት እንችላለን ስለዚህ የግዙፍ የመንግስት የልማት ድርጅቶች ግዙፍ ፍዳ ማለት ይሄ ነው በሌላ በኩል የፕሮጀክቶች ብንመለከት አገሪቱ ውስጥ የተወጠኑ ፕሮጀክቶች በጣም የበዙ ከመሆናቸው የተነሳ ከፍተኛውን ብድር አገሪቱ እንድትበደር ሁኗል የብድር አጣብቂ ውስጥ እንድትገባ ሆኗል በእነዚህ ፕሮጀክቶች ውስጥ የተሰሩ ግንባታዎች ብናይ መስኖ ልማቶችን ወይም ስኳር ፕሮጀክቶችን ከዛ ጋር የተያዙ ግዙፍ ምላቸውን የባቡር ፕሮጀክቱን ጨምሮ አብዛኞቹ አልተጠናቀቁም አልተናቀቁ ብቻ ሳይሆን ባለመጠናቃቸው ምክንያት አንዳንዶቹ የመክፊያ ጊዜያቸው ደርሶ አገሪቷ ባልተሰራ ፕሮጀክት ላይ ዳ መክፈል ጀምራለች ስለዚህ አገሪቷን አልቀው ይጠቅሟታል ከተባለው ይልቅ ለባሰ የዳጫ ጫና ውስጥ ዳርጓታል የሚል ሳቢ ያለው ነው የግዙ ፕሮጀክቶች ግዙፍ ፍዳ ምንለው ደግሞ ዘርዘር አርገን ምንድነው የፈጠሩት ነገር የሚለው ደግሞ በኋላ ተመሰል እናወራበታለን አው ዳዊት ላንተ ድሉ ምን ማለት ነው የሚለውን በምን መልኩ ነው አንተ የምትመለከተው አሁን አስማማው ቀደም ብሎ እንደገለጸው ሀገሪቱ በቆዳ ስፋቱ ባለመልማቷ ምክንያት የልማት ድርጅቶች የሚል ተቋም ተቋቁሞላታል በተለያየ መንገድ ማለት ነው የቴሌኮም መሰረተ ልማት ሊሆን ይችላል የኤሌክትሪክ መሰረተ ልማት ሊሆን ይችላል ብዙ መሰረተ ልማቶች በሀገሪቱ እየተሰሩ ያሉት በልማት ድርጅቶች ነው ምክንያቱም የነበርንባቸው የታሪክ ሂደቶች ብዙ ስለሆኑ ኢኮኖሚያዊ ችግሮችም ስለ ሀገሪቷ በሚገባት ልክ ህዝቡን በሚፈልገው ልክ ባለመልማቱ ምክንያት የመንግስት የልማት ድርጅቶች ተቋቁሟል ስለዚህ በእነሱ ስር ያሉት ድርጅቶቹ ለምሳሌ አስማመው ቀደም ብሎ እንደገለጻቸው እንደ ስኳር ኮርፖሬሽን እንደ ኬሚካል ኮርፖሬሽን እንደ ኢትዮጵያን ኤርላይንስ ና እንደ ቴሌኮም እንደ መብራት ኃይል ና እንደ ኢትዮጵያ ኤሌክትሪክ አገልግሎት አይነት ተቋማት በስራቸው የሀገሪቱን ልማት ማሳለጥ ና ማፋጠን ስለሚገባቸው ህዝቡም ከደህንነት መውጣት ስላለበት ተብሎ እነዚህ የልማት ድርጅቶች ተቋቁመዋል ያው ቅድም ቀደም ብሎ እንደገለጸ አስማማው እነዚህ መቋቋማቸው መልካም ነው ምክንያቱም ለመልካም አላማ ተብሎ ከሆነ በጣም ጥሩ ነው ነገር ግን እነዚህ የልማት ድርጅቶች አሁን የልማት መሆናቸው አልፎ የጥፋት ድርጅት እየሆኑ ነው ምክንያቱም አንድ ምሳሌ እንኳ የኬሚካል ኮርፖሬሽን የሚያሰራው ያዩ ማዳበሪያ ፋብሪካ እንኳ ብንጠቅስ መጀመሪያ በአጭር ጊዜ ውስጥ ተጠናቆ በ11 ቢሊየን ብር በጀት ወጥቶበት እንዲጠናቀቅ ነበር የታሰበው ከግዙፍ ፕሮጀክቶች እዳ መካከል አንደኛው ብዙ ጊዜ እንደማሳያ የሚቆጠረው ይሄ ነው በኋላ ግን መጠናቀቅ ባለመቻሉ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ይባል የነበረው ተቋም ባለመጨረሱ አሁን ኢትዮ ኢንጂነሪንግ ግሩፕ የሚባለው ማለት ነው ባለመጨረሱ በኋላ ላይ መንግስት በጣም ግራ ስለገባው እንደዚሁም ደግሞ የኬሚካል ኮርፖሬሽን ይሄ ነገር በጣም ግዙፍ እዳ ውስጥ እየከተተኝ ነው ስለዚህ ምን ይሻላል ሲል መጨረሻ ላይ ሲጠና 22 ቢሊዮን ብር ነው የጠየቀው ሲጀመር 11 ቢሊዮን ብር ነበር ከዛ ደግሞ በየአመቱ 300 ቶን አካባቢ ማዳበሪያ ማምረት ነበረበት ለዚህ ሀገር ገበሬ ማለት ነው ነገር ግን ለዚህ ሀገር ገበሬ ማዳበሪያ ማምረቱ ይቅርና ተጨማሪ 11 ቢሊየን ብር እዳ ነው የከተተው መንግስትን ስለዚህ መንግስት ውሳኔ ውስጥ ውሳኔ ውስጥ ሊ ባለው መሰረት ኬሚካል ኮርፖሬሽን አሁን የጠቅላይ ሚኒስትር ጽህፈት ቤት እንዲቋረጥ ካዘዘ ወደ ሁለት ዓመት ገደማ ሆኖታል ስለዚህ ግዙፍ የግዙፍ ፕሮጀክቶች ግዙፍ እዳ ማለት በመንግስት የልማት ድርጅቶች ውስጥ ይሰራሉ ተብሎ የታሰቡት ፕሮጀክቶች ለነሱ የመጣው ብድር ለነሱ ደግሞ በመጣው ብድር ላይ ያለው አጠቃላይ ወለዱ ሱሱ ሲነጻጸር ሀገሪቷን በጣም ግዙፍ እዳ ውስጥ በጣም ግዙፍ እዳ ውስጥ እንዳትነሳ እንዳትመለስ የሚያደርግ እዳ ውስጥ የከተታት ነው ማለት ነው ስለዚህ አንደኛው ማሳያ እንኳ ከፍለን ብናየው የማዳበሪያ ፋብሪካ ነው እዚህ ሀገር 8687 በመቶ ገበሬ አለ ስለዚህ ገበሬ ማዳበሪያ ይፈልግ ነበር አሁንም በውጭ ምንዛሬ በየአመቱ ወደ ግማሽ ቢሊዮን ዶላር ለማዳበሪያ ብቻ ይወጣል ማለት ነው ስለዚህ ሀገሪቷ ግዙፍ እዳ ውስጥ የከተቷት እነዚህ የልማት ድርጅቶች ናቸው ማለት ነው ቢሰራባቸው መስራትና ሀገርን መለወጥ ይችሉ ነበር ስለዚህ የግዙፍ ፕሮጀክቶች ግዙፍ እዳ ማለት አንደኛው ማሳያ እንደዚህ ተደርጎ ሊወሰድ ይችላል ቅድም ጠቅላይ ሚኒስትር አብይ አህመድ የዛሬ ዓመት አካባቢ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ የገለጹት አንደኛው ይሄ ነው እሳቸው ከገለጹት ወደ 600 ቢሊየን አካባቢ ውስጥ ወደ 398 ቢሊዮን አካባቢው አሁን ብድርን ለሚያስተዳድር ተቋም ተሰጥቷል በጣም መላው ስለጠፋ ማለት ነው ግራ ስለገባት አገሪቷ አሁን አገሪቷ አትችልም በቃ ይህን ያህል ነገር መክፈል መክፈል ብቻ አይደለም አንዱ ችግር አሁን በደንብ ግልጽ መሆን ያለበት ወለዱ ብቻ በጣም አስቸጋሪ ነው ለምሳሌ ለስኳር ለስኳር ፋብሪካ ግንባታ ገንዘብ ተበድረን ወለድ ፋብሪካው ሳያልቅ ወለድ ምን ከፍል ብቸኛ ዜጎች እኛ ነን እና ይሄ ይሄ ሀገሪቷን እዳ ውስጥ ነው የከተታት አለም አቀፍ የሆነው የዋጋ ግሽበት ደግሞ እንደምናውቀው ነው ስለዚህ ሀገሪቷ የነበረባት እዳ አምና ለምሳሌ 200 ቢሊዮን ብር ከሆነ ዘንድሮ አራት ቢሊዮን ብር ሆኖ ነው የሚጠብቃት ምንም የፕሮጀክት አፈጻጸሙ ሳያልቅና ሳይሄድ ማለት ነው ስለዚህ ግዙፍ ፕሮጀክቶች ግዙፍ እዳ ውስጥ የከተቱን በነዚህ ሁኔታዎች ነው ማለት ነው ኋላ ዘርዘር ብለን እናየዋለን አው አንድ ጥናት እየተመለከት ነበረ በተለይ ኢትዮጵያ እንደሚታወቀው ከአፍሪካ ሀገራት መካከል በአብዛኞቹ በብድር እርዳታ ያው በተለያየ መልኩ እነዚህ የውጭ ቀጥተኛ እርዳታዎች በብድር መልኩ የሚመለሱ አሉ ከዛ ባሻገር ጾታ መልክ ተሰጥተው ደግሞ ጥቅም ላይ የሚሉ በቴክኒክ ድጋፍም በተለያየ መልኩም ሊመነዘሩ የሚችሉ ድጋፎች ይኖራሉ ከዛ ውስጥ ነው አንዱ እንግዲህ ብድር በወለድ በተወሰነ ጊዜ ውስጥ ሊመለስ የሚችል ከዚህ ጋር ተያይዘው እንግዲህ ከአፍሪካ ሀገራት ውስጥ በቀደምትነት ብድር ከሚጠቀሙ ከተለያዩ የብድር ተቋማት አጋራት ሀገራት ከእንደዚህ የሚጠቀሙ ውስጥ ኢትዮጵያ ናት በተለይ እንደ ኤሮያኑ አጣጠር ካሉ ዓመታት ያስቀምጠዋል ከ2015 ብሎ በ2012 እንደ ኤሮያኑ አጣጠር ባስቀምጠው ጥናት ውስጥ ኢትዮጵያ ትጠቀም የነበረው ብድር እጅግ መጨመሩን ያነሳል በተለይም በእርዳታ ይመጣን ከነበረው በላይ እጥፍ ብድሯ እንደበዛ ያሳያል እና በምክንያትነት ሲጠቅስ እንደምታስታውሱት የጂቲፒ ዋን ና ጂቲፒ ቱ ተብለው የተቀመጡ በ2012 ሀገሪቱ የነደፈችው የትራንስፎርሜሽን እቅድ ዋነኛ የብድር ምንጭ ስለመሆኑ ነው ይጥናት ያሳየ ነበሩ በዚህ ወቅት እንግዲህ ይህንን ሁለት ፕሮጀክቶች ወይም ደግሞ ሁለት ጂቲፒ ዋና ጂቲፒ ቱ ተብሎ የተቀመጡ የትራንስፎርሜሽን እቅዶች ውስጥ የነበሩ ፕሮጀክቶች አንድ በጣም በብዛት በተመሳሳይ ሰዓት የተጀመሩ ፕሮጀክቶች ናቸው ተራ በተራ ሊሄዱ አይችሉም ነበረው የሚሉ እንደውም የምጣኔ ሀብት ባለሙያዎች ያነሳሉ ለምንድን ነው በርካታ ያህል ፕሮጀክቶች ባንዴ በርካታ የስኳር ፕሮጀክቶች በአንዴ መጀመሪያ ያስፈልገው ሲሉ ያስቀምጣሉ ይህ ብቻ አይደለም የአዋጭነት ጥናት ያልተሟላላቸው አንዳንዶቹም ደግሞ በሀገር ውስጥ የሚነሱ የሰብአዊ መብት ጥያቄዎችን የዲሞክራሲ ጥያቄዎችን እና የኑሮ ውድነትና ተያዥ የሆኑ ጥያቄዎችን አቅጣጫ ለማስቀየር በሚመስል መልኩ ሁሉ ማህበረሰቡን ወደዚህ አይነት የልማት ፕሮጀክቶች ተስፋ እንዲዝ ለማድረግ ብቻ የሚመጡ አይነት ተፈጻሚነታቸው እጅግ የራቀ ህልም የሚመስል አይነት ፕሮጀክቶች ስለመኖራቸውም የሚያነሱዋሉ እና እናንተ ይህን ጉዳይ በተለይም ከተደረጉ ይህንን ተጠቅመው ከተደረጉ ምዝበራዎች ጋር በተገናኘ የምታነሷቸው ሀሳቦች ምንድናቸው ናቸው ምዝበራዎቹ ሲፈጸሙ የነበሩት እንዴት ነው ጥሩ ሮዚ አሁን ምንድን ነው ባለፉት 27 ዓመታት በተለይ የነበሩ ችግሮች ነው እያነሳ ናቸው ያሉት ባለፉት ሶስት ዓመታት ከነ ችግሮች መፍትሄ ለመስጠት የተሞከረባቸው ሂደቶች አሉ ጠቅላይ ሚኒስትሩ ባለፈው ዓመትም በዚህ ቃለመጠይቃቸው ላይ የተሰሩ ስራዎች የሚሏቸውን ያነሷቸዋሉ ነገር ግን በሀያ ምናምን አመታት ውስጥ የተሰሩት ምዝበራዎችና የዳ ጫና በእንደዚህ ጊዜያት አመታት ውስጥ መስተካከል ይችላል ወይ የሚለው ነው ጥያቄው ገና ጊዜ የሚፈልግም ስለሆነ ቅድም እንዳነሳሽው ፕሮጀክቶቹ መታቀዳቸው ቀደም ብይንም እንደገለጽኩት ጥሩ ነው በነዚህ አይነት አገሪቱ ያስፈልጋታል ወይ በምንም እንትን አያስፈልጉም አገሪቱ ያስፈልጋታል እነዚህ ፕሮጀክቶች ለማደግ ይህን ሁሉ ማድረግ አለባት ነገር ግን ቅድም አንቺም እንዳነሳችሁ ባለሙያዎች ላይ የሚያነሱት የነበረው የፕራዮሪቲ ጉዳይ ነው የፕራሪቲ ና የአንቺ ያለሽ ያንን ቅድሚያ ያምሰጪው እና በአንቺ አቅም ውስጥ የሚወሰን እና ለቀጣይ ትውልድ እዳ ጥለሽ እንዳታልፊ በሚኖርሽ የአንቺ አሁን የማድረግ አቅም ውስጥ ተወስኖ የሚደረግ ሁኔታ ታሳቢ ተደርጓል ወይ የሚ ነው ለምሳሌ እድገትና ትራንስፎርሜሽን እቅዱ በጣም አምቢሽስ ነው በጣም ብዙ ሰው ቢሳካ ደስ ይለዋል ነገር ግን በወቅቱ የነበረው አንደኛው ኮመንት ሲደረግ የነበረው ይሄ ቅድ ፌል ካደረገ አገሪቱ የማትወጣበት ዳውስ የምትገባው ምክንያቱም በተለያየ መንገድ ነው እድገት የሀገር እድገት የሚመጣው ኢትዮጵያን ልትጠቀሙ የፈለገች ኢንቴንሲቭ ኢንፍራስትራክቸር የሚሉት ባለሙያዎች በዛ በጣም ኢንፍራስትራክቸሮች በማብዛት በዛ ኢንፍራስትራክቸር ውስጥ ኢኮኖሚ በአንዴ ማሳለጥ ነው ወደ መካከለኛ ገቢን ወደ ቻለ ማደግ የሚችል ፍጥነት ማደግ የሚሄዱበት የተለያዩ ሀገሮች ያደጉበት የምንላቸው የሩቅ ምስራቅ አገራት ጭምር ያደጉበት ሞዴል ነው ለመከተል የፈለገችው ነገር ግን በወቅቱ ብሏል ከተሳካ ትክክል ነው አገርቷ ታደርጋለች ነገር ግን ካልተሳካ ግን እዳው ከባድ ነው አገሪቷ የምትገባበት ማጥ በጣም ስለሚከብድ ያላትን አቅምና ሁኔታ ታሳቢ ተደርጎ መደረግ አለበት ነው ይህም መሆን ባለመቻሉ ምክንያት ነው ያንን ተከትሎ ወደ አስር የሚደርሱ የስኳር ፕሮጀክቶች ታቀዱ ሁሉም ኢትዮጵያዊ የስኳር ፕሮጀክቶች ታቀደው ስኳር በቀላሉ ማግኘት ቢችል በጣም ደስተኛ ነው ከአስር ፕሮጀክቶች ግን ስንቶች ተሳኩ ብለን ስናስብ አንድ ወይ ሁለት የሚት እንኳን በጊዜያቸው አላለቁም አንድ ሁለት ምንላችሁ በአመታቸው በታቀደላቸው ማለቃቸው አይደለም እዚህ ሀገር ውስጥ እኮ ፕሮጀክት በታሰበለ ጊዜ ማለቅ አይደለም አንድ አመትና ሁለት አመት ዘጊቶ ራሱ ማለቅ ብርቅ የሆነበት ሀገር ነበር እኛ ውስጥ በታሰበላቸው ጊዜ ሳያልኩ ቀርተው ዘጊቶን ቢሆን ያለቁ ፕሮጀክቶች እንደ ጥልቅ ሰክስ ያየናቸው እንኳን ቢሆኑ አንድ ሁለት አይሞሉም ስምንት የሚደርሱ ፕሮጀክቶች ወይም ዘጠኝ የሚደርሱ ፕሮጀክቶች ግን ለአንድ ካምፓኒ ሰጥተው የካምፓኒ ያለው አቅም ታሳቢ ሳይዳረግ አሁን ሜቴክ ኩራዝ ላይ ይዞት የነበረው ወደ ሶስቱን ይዞ ነበር መጨረሻ ላይ ቻይኖች ተነጥቆ ሰጠ ይሄ ካምፓኒ ከዚህ በፊት ወይም ኩባንያ ከዚህ በፊት የዚህ አይነት ስራዎችን የመስራት ብቃት አለው ወይ ብለሽ ስታስቢ ገና ጀማሪ ኩባንያ ነው በሀገር ውስጥ እያሳደግ ነው ሊሄድ የሚገባ ኩባንያ ነው ነገር ግን ለዚህ ኩባንያ በአንዴ ስኳር በኩል ፕሮጀክት በአንድ በኩል በብድርና በጫና ይመጣ በዳይ መጣ በሌላ በኩል ደግሞ የኢትዮጵያውያን ትኩረት የሆነበት ታላቁ ኢትዮጵያ ዳሴ ግድብን የኤሌክትሪ ሜካኒክ ስራ ሰተሽ በተወጣጠረ ውስጥ ምንም አይነት አቅም በሌለ ሁኔታ ተፈጠረ ከፍተኛ የሆነ በልክ የሆነ ጉዥዎች ይካሄዱ ነበር በሰፊው ግዢ ተካሂዷል የሚጠቁም አይጠቁም መሳሪያዎች ተካሂደል። በስኳር ፕሮጀክቶች ብቻ ሳይሆን በመከላከያ ግድብ ሜቴክ የገዛቸውም ቢሆኑ በኋላ ላይ ኦዲ ሲደረግ ከ23 ወደ 6 ይወረዱ አላንዳንዶች ለማያስፈልጉሉ በጣም ብዙ ግዢዎች ተደርገው ግንባታችሁ ግን ምንም ፐርሰንት ሳይደርስ ቆይቷል አብዛኛው እኛም ስንዘግባቸው የኦሞኩራዝ 20 ፐርሰንት ደረሰ ወይ 15 ፐርሰንት ደረሰ ካል ከግንባታው ከሲቪል ስራው ይልቅ የሚገዙ መሳሪያዎች ፐርሰንት ይለኩ ስለነበር እነዛን ታሳቢ አድርገን ካልሆነ መስተቀር መሬት ላይ ሳናያችሁ ቀርተናል ያ ብቻ መሆን አለ አገሪቱ የተበደረችው ብድር ለእነዚህ ፕሮጀክቶች የተበደረቻችው ብድር ሁለት አይነት የብድር አይነቶችን ያነሳሉ ባለሙያዎች ኮመርሻል ሎዋንና ኮንሴንሽል ሎዋን የሚሉት በጣም በተራዘመ ጊዜ ውስጥ ብዙ አመት ወስደሽ እያረፍሽ የምትከፊው ነው አብዛኞቹ ፕሮጀክቶች ኮሜርሽ ያሉ አልነበሩኛ በማክሲመም የጊዜ ንትናቸው አስ ዓመት ነው ይቻ እነዚህ ፕሮጀክቶች አልተሳኩላትም በእነዚህ ፕሮጀክቶች ባልተሳኩ ፕሮጀክቶች ብሩን ከፍላ ጨርሳለች ዶላሩ በብድር የመጡ ዶላር ተከፍሏል ከዛ በኋላ ደግሞ ብሩ የሚከፈልበት ደግሞ ልክ እንደ ሀብታም እንደ አራጣ ብድር በኮመርሻ ያሉ አናድርገሹ ምንም ኃላፊነት በማይሰማው መንገድ አገሪቷን ለብዝ በራት ስለ ስለዚ ተደራራቢ ነው የደረሰባት ነገር እኔ ጠቅላይ ሚኒስትር አብይ አመድ ቻይና በነበራቸው ጉዞ በወቅቱ እኔም አብሬ በዛ ዘገባ ውስጥ ስለነበርኩኝ አይቻለኝ የመጨረሻ ኢትዮጵያ ነዳ ለማቅለል ኮመርሻ ያለዋልን ወደ ኮንሴሽ ያለዋልን የመቀየር በተራዘመ ጊዜ መክፈል ብድር እንዲቀየርላቸው ኔጎሽ ሲያደርጉ እንደነበር አንዳንዶቹም እንደተሳኩ አቃሉኝና ቅድም እንዳልኩ የተደራረበ የምትያቸው አገሪቷን ለብሩካታ ነገሮች እየዳረገ ነበር ማለት እንችላለን የመጡ በተለይ እነዚህን ሂደቶች ምዝበራዎቹን በተለይም በዚህ በሜጋ ፕሮጀክቶች ስም ብድሮችን ለማቅለል የተደረጉ ጥረቶችን የምናነሳቸው ሆኖ አስማማው ዳዊት አንተጋ በዋናነት አሁን ላይ እነዚህ ችግሮች እነዚህ ምዝበራዎች ከደረስንበት የህልውና አደጋ ጋር በተገናኘ በተለይ የኢኮኖሚ ጫናችን ላይ በተገናኘ ምን አይነት ችግሮች ያስከስታሉ ተብሎ ነው የሚታስበው ምን ያህል ድርሻስ ይኖራችኋል በኢኮኖሚው ላይ ጫና ለማሳደር አሁን በጣም ዝቅ ብለን የሶሳይቲ የማህበረሰቡ አካል ስለሆን ለምሳሌ ሱቅ ብንሄድ ስኳር አናገኝም አሁን በጣም በዚህ ደረጃ በጣም ቀላል ነው ማለት ነው ቅድም ያነሳሹ ጥያቄ ነበር ከአሁነኛው ቀደም ብሎ አንድ ነገር ለመጨረስ የሆነ እቅድ ያስፈልጋል በጀት ያስፈልጋል ብዙ ነገር ያስፈልጋል ነገር ግን የመጀመሪያው የእድገትና ትራንስፎርሜሽን እቅድ ሲታቀድ በጣም ኦቨር አምቢሽስ ማለት ከልክ በላይ የማሰብ ና የመፈለግ ነገር ያለበት ይመስላል ለምሳሌ ወደ 4500 ኪሎ ሜትር የባቡር መስመር መዘርጋት የኤሌክትሪክ ፍላጎትና ወደ 170 ምናም ማድረስ እንደዛ እንደዛ የሚሉ ነገሮች አሉት አሁን በጣም የሚያስቀው ነገር በእኛ ገር ኢኮኖሚ ውስጥ አስር የስኳር ፋብሪካ ጨርሳለሁ ብሎ ማሰብ ማለት በጣም ያልተገባ እንደ ድፍረት የሚታይ ነገር ነው ምክንያቱም እች ሀገር የራሷን በጀትም ለመሙላት የራሷን ፕሮጀክቶችም ለመስራት ብድር ፈልጋ ነው እየሰራች ያለችው ነገር ግን አስር የስኳር ፕሮጀክቶችን የሚያቅድ ሀገር የሆነ እንደ ቅዠት ነው የሚቆጠረው ኢኮኖሚስቶችንም ስናናግር ነበር እዚህ ተቋም በመሰራበት ጊዜ ኢኮኖሚስቶቹ ሲያወሩ የነበሩት ምንድን ነው አስር ፕሮጀክት እንዴት ይጀመራል በአንድ ጊዜ ገንዘብ የለ ምን የለ ገና ኮ ፕሮፌሽናል ኢኪፕድ የሆኑ ባለሙያዎች እንኳን የሉም ኮ ገና በጆይንት ቬንቸር ነው አንዳንዱ እንደውም ሜቴክ የሚሰራው እንጂ ሙሉ ለሙሉ ሜቴክ አይሰራም ግን ፕሮጀክቱን ራሱ ወሰደው ራሱ ከወሰደው በኋላ 50 ደርሷል ይላል ግን አልደረሰም ለምሳሌ ሜቴክ ሲጠየቅ ነው ያለው ህዳር 6 ቀን 201 ዓ.ም ተምራት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ጠይቋቸው ነበር እንደዚህ ጥያቄ ጥያቄና አሁን በመንግስት በህግ ቁጥጥር ስር የሚገኙት ብርጋጅ ጀነራል ጥጋቡ ፈትለ የሚባሉ የሜቴክ ምክትል ዋና ዳይሬክተር የነበሩ ሰው ከዋና ዳይሬክተሩ ከክን ቀጥሎ ያሉት ማለት ነው ለፓርላማው የሰጡት ምላሽ በጣም ያስደነግጣል እየተማረን እንሄዳለን በቢሊየን ዶላር ትምርታለን እንዴ በቢሊዮን ዶላር ጨዋታ እኮ የለም ፒኤችዲ እንኳ ሽፕ እንኳ በቢሊዮን ዶላር ተምረሽ አይደለ የምታገኙ ከስር እየሰራሽ እየመጣ እየመጣ ነው በሂደት የሚመጣው እና በሀገሪቷ ቢሊዮን ዶላሮች ላይ እየተማሩ መሄድ የሚቻል አይደለም ትክክልም አይደለም ያልተገባ ድፍረትም ነው ለምሳሌ የመጀመሪያ እድገትና ትራንስፎርሜሽን ከ203 ከ208 ዓ ም የሚሸፍነው ነው በፍጹም አልተሳካም ሱ መንግስት ባወጣው ሰነድም ላይ ማየት ይቻላል የፕላን ኮሚሽን እሱን በግልጽ አስቀምጦታል ምንም እንዳልተሳካ ማለት ነው በጣም ጭፍን ሆነን አይደለም ማየት እንችላለን ሰነዶቹን ሁለተኛ ከ2008 ጀምሮ እስከ 2012 ማለቅ ያለበት የግሮዝ ትራንስፎርሜሽን ፕላን ሁለተኛው ማለት ነው እነዛን ከአንደኛው እድገትና ትራንስፎርሜሽን እቅድ ያልተጠናቀቁትን የተንጠባጠቡ ስራዎችን ተብሎ እዚህኛው ላይ ተወዝፈዋል እንደገና ይሄኛው የራሱ እቅድ ያለው ስለዚህ ሁለቱ ሸክም ነው የሆኑት ከአንደኛው እንኳ መማር አልተቻለ መማር አልተቻለም በፍጹም ማለት ነው የመንግስት አማራሮችም እዚ ላይ የነበረው ክትትል በጣም ደካማ ነበር እኔ የኢትዮጵያ የመንግስት መዋቅር ውስጥ የነበሩ በፊትም ያሉ አሁንም ያሉ ወደፊትም የሚመጡ ሊማሩ የሚገባው ነገር በቢሊዮን ዶላሮች መቀለድ አይቻልም ማለት አሁን በየሰፈራችን ባሉ ሱቆች ስኳር የማናገኘው ዘይት የማናገኘው የነዚህ ግዙፍ ፕሮጀክቶች ውዝፍዳ አለመከፈሉ ብቻ ሳይሆን ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ነው ግለሰብ አይደለም ስርዓት አይደለም እኛ የምንወቅሰው ስራዎቹን ነው እዚህ ላይ ስራዎቹን ስንመለከት ያለቀ ነገር የለም ለምሳሌ በመጀመሪያው የእድገ ትናት እቅድ ማለቅ ያለበት የተድና ስኳር ፋብሪካ 201 ላይ ነው የተጀመረው የአፋር ብሔራዊ ክልላዊ መንግስት ወደ 85 ሚሊዮን ብር አለበት ተንዳሆ እንኳ ማለት ነው ተንዳሁ እንደገና ሀገሪቱን ሌላ ዳ እያስከፈላት ነው ፕላስ ስኳር ማምረት አይቻልም ተንዳሁ ውስጥ አሁን የዛሬ ሁለት ዓመት ይመስለኛል አንድ ዘገባ ሰርተን ነበር የተጓደለ ኤንፋሎት አቅርቦት አለበት በቆሻሻ ተዘግቷል የሚመረተው ስኳር ሳይሆን ድንጋይ ነው የሚመስለው ድንጋይ ዝም ብሎ ጥቁር ድንጋይ ማለት ነው እና ሙሉ በሙሉ ከአገልግሎት ውጭ ነው ሙሉ የጠቅላይ ሚኒስትር ጽህፈት ቤት ውሳኔ እንዲሰጥበት ታዞ ግማሹ ስንዴ እንዲዘራ ነው የተወሰነው ስለዚህ አስር ፕሮጀክቶች ተጀመሩ አስሩ ቢሳካ ጥሩ ነበር ከአስሩ ውስጥ አንዱ እንኳ ቢሳካ ጥሩ ነበር አሁን ያለነው 2013ን እየጨረሰ ነው ስለዚህ በአመተ ምህረቶች እንኳ ቁጥሮቹን ብናያቸው የተሳካ ነገር የለም ለምሳሌ ከሰም ወልቃይት አርጆ ደደሳ ተንዳሆ እነዚህ ማለቅ ነበረባቸው እነ ኩራዝ አንድ ሁለት ሶስት ማለት ነው በሙሉ አቅማቸው ማቅረብ ነበረባቸው ስኳር ኩራዝ አንድ አልቋል ብሎ ሜቴክ ሲያስረክብ በኋላ ስኳር ኮርፖሬሽን ሀላፊዎች ሌሎች ሰራተኞች ሳዩት አላለቀም ሙሉ ለሙሉ ስኳር ማምረት አይችልም ሲባል ሜቴክ ምንድና ያለው አይ በግማሹ ተረከቡንና ኩራዝ አንድን በግማሹ ተረክባችሁን የተወሰነ ሸንኮራ ገዳይ የፈጫችሁ ስኳር አምርተዋል እንደዚህ አይነት ቀልድ የለም እንዴት ነው አንድ ፋብሪካ ያንቱ ሰርቶ ነው ማስረከብ ያለበት መቶ ፐርሰንት ማለት መቶ ፐርሰንት ስለዚህ የሚያስተዳድረው ስኳር ኮርፖሬሽን ነው ማለት ነው ስለዚህ ግዙፍ ፕሮጀክቶች እዳ አሁን አገሪቷ ትከሻ ላይ ነው ያለው ስለዚህ አገሪቷ እንደዚህ መቀና ማለት የሚያቅታት ደረጃ ላይ ነው ያለችው ሪፎርሞች እንኳ ቢሰሩ ማሻሻያዎች እንኳ ቢሰሩ እንደዚህ በቀላሉ ከካዝና አውጥታሽ የምትደጉሚያቸው በጀቶች አይደሉም እነዚህ በጣም ከባድ ናቸው ከውጭ የተበድር ናቸው ናቸው ከሀገር ባንኮች የተበድር ናቸው ናቸው አሁን አጣብቂ መንገድ ላይ ነው ይከተታት ሀገሪቷን በዚህ ሰዓት ድሆች ደሞዝ አልተጨመረላቸውም የመንግስት ሰራተኞች ነጋዴዎች ግብር አለባቸው ብዙ ነገር አለባቸው ከዛ ቀና ማለት ያልቻሉት የነዚህ ግዙፍ ፕሮጀክቶች እዳ ነው በዛ ላይ ከፍተኛ የሆነ የውጭ ምንዛሬ ጥረት አለሁ አንድ ብረት ምን ያህል ነው የሚገዛው ስለዚህ እነዚህ እነዚህ ነገሮች ስታስተዊ በስኳር ፕሮጀክቶች በማዳበሪያ ፋብሪካዎች በህዳሴ ግድ በመስኖ ፕሮጀክቶች በነዚህ በአጠቃላይ ሀገሪቷ ከፍተኛ ጉጉት ነበራት ህዝቡ ከፍተኛ የማደግ ና የመልማት ፍላጎት ነበረው ግን የለም አሁን ስኳር እንደፈለግ ማግኘት አንችልም ጭራሽ ከውጭ እያስገባን ነው አላማው የነበረው በ203 የተጀመሩት የስኳር ፕሮጀክቶች ተጠናቀው በመጀመሪያ እድገትና ትራንስፎርሜሽን እቅድ ሙሉ ለሙሉ ወደ ውጭ ስኳር እንልካለን ተብሎ ነበር የታሰበው ስኳር ግን ወደ ውስጥ እያስገባን ነው ማግኘት አንችልም ሰው በዚህ ልክ ሀገሪቷ ከፍተኛ ችግር ውስጥ ነው ያለችው ይህን ያህል በጀት ና ገንዘብ ስታስተዊ እች ሀገር የምረም ድሃ ነበረች ወይ ብለሽ አንዳንድ ጊዜ ልታስብ ትቻለች ምክንያቱም ቢሊዮን ዶላሮች ቀልድ ነው የሆኑት ልክ እንደ ብርጋድ ጀነራል ጥጋቡ ፈት ላይ አይነት ምክትል ዳይሬክተር ተብለው እየተማርን እንሄዳለን ቀስ ብለን ይላሉ እንዴት ነው በቢሊዮን ዶላሮች አንድ ሀገር እየተማረች ና እያስተካከለች የምትሄደው በነገራችን ላይ አንድ ቢሊዮን ዶላር ማለት እኮ ወደ 46 ቢሊዮን ብር ማለት ነው አይደል የአፋር የሲዳማ የትግራይ ምናምን የፌዴራል መንግስት የሚሰጣቸው የአመት በጀት ማለት ነው ወይም ደግሞ የኢትዮጵያ መንገዶች ባለስልጣን የአመት በጀት ማለት ነው እኛ ዝም ብለን የምናልከሰክሰው ገንዘብ ማለት ና ምን ያህል ፕሮጀክት የመፈጸም አቅም ላይ ምን ያህል ችግሮች እንደነበሩ የሚያሳየ ነው ይህ የውጭ ብድር እንግዲህ ከ 129 ሁለት ትሪሊየን ብር በላይ ሀገሪቱ በውጭ ብድር ውስጥ እዳ ውስጥ ያለች ሀገር ናት የውጭ ብድር ብቻ አይደለም የሀገር ውስጥ ብድርም ጭምር ከተለያዩ የፋይናንስ ተቋማቶች አሉ በህጉ በሚፈቅደው መንገድ ብድር ለመንግስት የሚሰጡ አካላት ጋርም በተመሳሳይ ብድሮች አሉ እነዚህን ለመስራት እንግዲህ የተሄደባቸው ርቀቶች እንዳሉ ሆነው ነገር ግን ለእነዚህ ብድር ጫናዎች ደጋግመን እያል ነው እነዚህ ሜጋ ፕሮጀክቶች በተለያዩ ምክንያቶች በተለያዩ ኢኮኖሚያዊ ምክንያቶች በተለይ ለግል ጥቅም ከመዋል ጋር የተገናኘ በቂ አዋጭነት ጥናት ሳይጠናባቸው እንደ መግባታቸው በርካታ ነገሮችን ለመሸፈን ና ለራስ ተጠቃሚነት በሚል ብቻ የገቡ እና ከፋይናንስ አሻጥር ጋር የተገናኙ ስራዎች ና ህጋዊ የሆነ ገንዘብን ህጋዊ ማስመሰል አይነት ምስል ፈጥሮ ለመብላት የተሄዱ ሩጫዎች ውጤት ናቸው ስለዚህ እነዚህ ፕሮጀክቶች ባለመጠናቀቃቸው ምክንያት በርካታ ትሪሊየን ብሮች ይቻገር ወጪ እያወጣሽ ነው ግድብ የህዳሴ ግድብን በቀላሉ ማንሳት እንችላለን ዛሬ ላይ ለደረስንበት የዲፕሎማሲ ጫና ዛሬ ላይ ለደረስንበት አጣብቅኝ ራሱ የታላቁ ኢትዮጵያ ህዳሴ ግድብ የፕሮጀክት አፈጻጸም አንዱና ዋነኛ ሆኖ ነው ባለም አቀፍ መድረኩም በተደጋጋሚ እያየ ነው ያለነው ጉዳይ ና ከእሱ ጋር አያይዘ ሳስመማምን ሀሳብአሪፍ ቅድምም ለዳዊት ምስታንሽ ለትከነበረው አንድ ሀሳብ ልጨምር በተለ አሁን ያለው ለልውናው ዘመሻ ላይ አሁን ያለው የዛ መልክት ምንድነው የሚለውን ሁለት ነገሮች ብቻ ልጨምር ጉዳት ሁለት ነገሮች አሉ አንደኛው የኢትዮጵያ የምትፈልገውን ያክል አሁን ያለው አስተዳደር የሚፈልገውን ያክል እቅድ አቅዶ ለመስራት እንዳይችል አድርጎታል የገቢ ምንጩን ወይም የፋይናንስ ምንጩን እንዳለ ዘግቶበታል በዚህ ምክንያት ሀገሪቱ ፈርዘር የምታስባቸው አሁን ሶስት ዓመታት ውስጥ ያየናቸው ፕሮጀክት አፈጻጸሞችን ፕሮጀክት አፈጻጸሞችን ጠቅላይ ሚኒስትር አብይ አህመድ አዲስ ልምድ አድርጓ አስተካከል ያን ችግራችንን ፋይናንሱ ግን ኦረዲ ተዘግቷል አንዱ ዋናው ችግራችን የነበረውን ካስተካከልሽ በኋላ ፋይናንሱ ካጣሽ ያው የምትፈልጊውን ነገር ለማድረግ ትገደብያለች ማለት ነው የፋይናንስ አማራጮቻችን ዘግቶብናል አንዱ ትልቁ ነገር እሱ ነው ስለዚህ የማደግ ሁኔታችን በዛው ልክ እየገደበው ሄዳል ማለት ነው ሁለተኛው ግን እነዚህ ፕሮጀክቶች ቅድም ዳዊቱን በስኳር ያነሳቸው አጠቃለን አይተ ናቸው ለምንድን ነው እንደዚህ የተመዘበሩት የሚለውን ስናነሳ በእርግጥ የአቅም ችግር ብቻ ነው ወይ ነው አንዳንዶቹ ይህን ጉዳይ ከምን ጋር አድርገው ይወስዱታል ሆን ተብሎ ከሚደረጉ አሻጥር ጋር አብሮ ያያይዙታል አገሪቷ ከፍተኛ ብድር ካልተበደረች ቅድም ሮዚ እንዳነሳሹ ከአፍሪካ ግንባር ቀደሟ የውጭ እርዳታ የምታገኝም ሀገር ከፍተኛ ገቢ ያላት በዚህ ከፍተኛ በዚህ ላይ ደግሞ ከፍተኛ የሆነ ብድር መበደር ስቺ በምሰሪያቸው አግሪመንቶች ውስጥ ልክ ብሮችን ለማሽሽ ትልቅ እድልን ይፈጥራል ስለዚህ እነዚህ ፕሮጀክቶች አለማለቃቸው በማያልቁ ፕሮጀክቶች ውስጥ የሚፈጠሩ አሻጥሮች በርካታ ዶላሮችንና ገንዘቦችን ከዚች ሀገር ለማሸሽ እንደ አንድ የአማራጭ መንገድ ሆኖ ተወስዷል ነው በግልጽ የገንዘብ ኢኮኖሚ ሚኒስትር ዴታው ሜቴክ በግልጽ የተቋቋመው ለምዝበራ ነው ያሉበትን ቃል መጠይቅ አስታውሳሉ ላይ ቀርበ በትክክል ሜቴክ የሚባል ተቋም ቅድም ያነሳ ነው ሜቴክ ላይ ስናነሳ የሜቴክን በአብዛኛው ዙም ያውቀዋል ዋናው ስለነበረ ነው ሜቴክ የሚባለው ተቋም ከአስራ ምናምን በላይ ፕሮጀክቶች ግዙ ፕሮጀክቶችን ይዞ በነዚህ ፕሮጀክቶች የቃ ግጅና ሽያጭ መሰረት በጣም በርካታ ገንዘቦች በውጭ እንዲቀመጡ አስደርጓል እነዚህ ገንዘቦች ምን አደረጉ እነዚህ ገንዘቦች ዞሩና ዛሬ ኢትዮጵያ ለህልና በምታገልበት ጊዜ ይህንን ከኢትዮጵያ በተቃራኒ ለቆሙ ሎቢስቶችና ለቆሙ ሚዲያዎች ወይም ደግሞ ሌሎች አካላት የሚከፈለው እሱም ሊሆን ይችላል ስለዚህ በጣም በርካታ ገንዘቦች መሸሻቸው በአንድ በኩል አገሪቷን ወቅቷታል በሌላ በኩል ደግሞ እንደገና ያንን ገንዘብ ደግሞ አገሪቷን ለመውጋት ተጠቅሞበታል በኢትዮጵያ ውስጥ በተለያዩ ቦታዎች ላይ ላለፉት ሶስት ዓመታት ላጣናቸው ረፍት ላጣናባቸው ግጭቶች ከፍተኛ የሆነ ገንዘብ ፋይናንስ ይደረግ ነበር ያ ገንዘብ ምንጩ የት ነው ብለን ነው በቀላሉም እነዚህ ገንዘብ ምንጫቸው የሚገኘው በእንደዚ አይነት ምዝበራ ውስጥ በሆነ ነው ስለዚህ ኢትዮጵያ በዚህ ምክንያት ደጋግማ የተወጋችባቸው ናቸው እነዚህ ፕሮጀክቶች በልማት ድርጅቶች ከሰረቻቸው ገንዘቦች እዳዎች ደጋግማ የተወጋችባቸው ናቸው እስካሁን ድረስም ሰንኮፎ በዚህ ደረጃ አለቀቃትም ረጅም ጊዜ የሚወስድ ያለመርቀቅ ነው እሱን ነው ማንሳት እንችላለን የዳሴ ግድብም እናንሳ ቅድም አብርስላ የታለቁ ኢትዮጵያ ዳሴ ግድብ ፕሮጀክት መዘጌት አደለም እሱ በእርግጥ በዳም የሚሰራ ሳይሆን በኢትዮጵያውያን በራሳችን የምንሰራው ነው ፕሮጀክቱ ከታቀደለት ጊዜ በላይ በመሄዱ ምክንያት የህዳሴ ግድብን ግንባታ የሚያከናውኑ ሳሊኒ የኢትዮጵያ መንግስትን ከሶ ከሀሳብ መጠየቁ እና በተወሰነለት ካሳ ደግሞ ትክክልም ስለሆነ 450 ሚሊዮን ዩሮ አግርቷ ተጨማሪ ካሳ እንድትከፍል ተደርጓል ከ 2 ቢሊዮንና 25 ቢሊዮን አካባቢ መውሰድ ይችላል ቅድም ዳዊት እንዳነሰች 2 ቢሊዮን ብር ላይ ምንድን ነው ቢያንስ የሁለት ክልሎች የድጎማ በጀት ነው ተጨማሪ ከሆነ አላለቀም ባላለቀባቸው ስድስት ዓመታት ወይም በአምስት ዓመት ያልቃል ተብሎ አሁን 1 አስረኛ ዓመት አካባቢ ነን በሚቀጥ ባለፉት አምስት ዓመታት ብቻ ባለማለቁ አገሪቷ በየአመቱ አንዳንድ ሚሊዮን ዶላር ታጣለች አንዳንድ ቢሊዮን ዶላር ታጣለች ስድስት ቢሊዮን ዶላር አገሪ ይሄ ሌላ ሁለተኛው ጉዳት ነው እሱ ብቻ አይደለም መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ኦዲት ተደረጎ ግድቡ እንደ አዲስ በነበረበት በታሰበው መልኩ ስላልሆነ በታሰበው መልኩ ይገንባ ተብሎ የማሻሻያ ስራዎች ሲሰሩ ሜቴክ አጠቃላይ የኤሌክትሮ ሜካኒካል ስራው 23 በመቶ ደርሷል ነበር ያለው 23 በመቶውን የሜቴክ ስራው በትክክል ተሰርቷል አልተሰራም ይለው ኦዲት ይደረጋል በትክክል ሲደረግ 6 ፐርሰንት አልደረሰም 23 በመቶ ውስጥ አብዛኛው ስራ እቃ ግጅ ነው ቅድም ዳወሮሽ እቃ ነው የተገዛው እቃ ለምን ቅድም ነው እቃ ግጅ ውስጥ ደግሞ አብዛኞቹ አይሆኑ ማለት ነው እነዚህ የተገዙት እቃዎች ቅድም ዳዊት እንዳወራለች ተንዳ ላይ እንደሆነው ተንዳው የሚባለው ፕሮጀክት ያን ያክል አመታት ወስዶ አልቆ እንኳን አሁን ለስኳር ለማምረት አይሆንም እንደ ተብሎ እንዲሁም በተሻለ መልኩ ስንዴ በጋ ስንዴ መዝራት እንደቻለበት በሸንኮራ ልማት ውስጥ ልክ ከ23 6 ሲሆን አስ በስንት ሚሊዮን ዶላር የተገዙ እቃዎች የማይሆኑ አሉ ማለት ነው የተሰሩ ስራዎች አንዳንዶቹ ፈርሰው እንደገና ተሰርተው አሁን ፕሮጀክቱ የደረሰው ስለዚህ ታላቁ ኢትዮጵያ ዳሴ ግድብ በዚህ መንገድ በመሆኑ ምክንያት በአንድ በኩል ቅድም እንደነገሩ ተጨማሪ ወጭና ተጨማሪ ሄዳ እንዲሁም ለኪሳራ አዳረገን በትክክል ባለመሰራቱ ነው በተባለው ጊዜ ባለመጠናቀቁ ሁለተኛ በጊዜው ባለመጨረሳችን ምክንያት አለም አቀፍ የዲፕሎማሲ ጫና ሰለባ እንድንሆን ሆን ባለፉ ጊዜ ብቻ ያየናችሁ እስከ የዓለምን የጸጣ ጉዳይ ለማየት የተቋቋመ የጸጣው ምክር ቤት የህዳሴ ግድብን ጉዳይ እንዲያየ ሆነው በጣም ከመጓተቱ ከመርዘሙ የተነሳ በዚህ ግድብ ላይ ጥያቄ ያላችሁ አካላት እጃችሁን እያብረቱ እኛ ደግሞ ቀድሞ በተሰራብን ስራ ምክንያት ያጎበጥንበት ቀና ለማለት እየርን ባለንበት ሂደት መዳከም ጊዜ እዛ ነው ዋጋ የሆን የከፈል ነው ይህ ድምር ውጤት ምና መጣ እነዚህ ሀገሮች በአንድ በኩል ለታይነት ሳይፍን አስገምጡ በአንድ በኩል በተባበሩት መንግስታት ድርጅት በውይይት ምናምን እያሉ ይመጣሉ ዲፕሎማሲ ጫን ያደረጋሉ በሌላ በኩል ደግሞ በኢትዮጵያ ውስጥ ያሉትን አካላት እያስታጠቁ ወደ ዳሴ ግድብ ይልኩታል ዳሴ ግድብ ላለፉት ሶስት ዓመታት በጣም የጸታ አንዱ ጥቃት ወይምከፈተ ሆኖ ነው አንዱ ኤሪያ ሆኖ አግኝትነዋል ምንድን ነው ይሄም በዛ አካባቢ ግድቡን ስራዎች ለማስቆም በጣም ያልተዘመተበት ያልተባበሩ ሀገራት ያልላኩብን ነገሮች አልነበሩም ስለዚህ የብሔራዊ ደህንነት ስጋታችን እንዲሆን ሆነ የብሔራዊ ደነት ስጋታችን እንዲሆን የሆነው የዚህ ያላለቀው የከሰርንበት እነዚህ ሁሉ የሆኑት ላለፉት 27 ዓመታት ወይም እዳሴ ግድብ ከተጀመረበት ጊዜ ደግሞ ጀምሮ ዳሴ ግድብ ብቻ ብናየው ባለፉት ከ2 አራት ጀምሮ ጀምሮ በትክክል ስራዎቹ ባለመሰራታቸው ፕሮጀክቶች የምዝበራና የግል የሆነ ጉሩፕ ወይም ነ የመጥቀሚያ ሁኔታዎች እንጂ አገር መጥቀሚያ ሆኑ ባለመጋንባታቸው ምክንያት ዛሬ እየከፈልን ያለው ትውልድ ነው ይሄ ነገር ከቻል እኛ እናስቆመዋለን እና እዳውና ስቃዩ በኛ ይቆማል ካልቻ ደግሞ ለልጆቻችን ይተላለፍ ይችላል ዳዊትም ጨምረዋል ለባጭሩ እዚህ ላይ ምናልባት አንድ ግልጽ መሆን ያለበት ነገር በሌላ አገር አርሚ ወይም ደግሞ ወታደራዊ ተቋማት የኢኖቬሽን ሴንተርስ ናቸው ለምሳሌ ድሮኖችን ይሰራሉ አዳዲስ መሳሪያዎችን ይሰራሉ እና የቴክኖሎጂ ሀብ ናቸው ብዙ ወታደራዊ ተቋማት ማለት ነው እና እንዳለመታደል ሆኖ ግን እኛ ገር የተቋቋመው ሜቴክ ያንን አላደረገም በብዙ ኢትዮጵያውያን መቀነት ውስጥ ያለ ገንዘብ ሰብስቦ ለግለሰቦች ጥቅም ያዋለው ይሄ በኦዲት የተረጋገጠ ስለሆነ በጣም ግልጽ ነው ከዛ ውጭ ቅድም አስማማው የጠቀሰው የሜቴክን በተመለከተ ከ23 እስከ 25 በመቶ መስራቱን በ2010 ዓ ምት አዲስ የመጣው ኢትዮጵያ አመራር ሀገሪቱን ሲረከብ ያኔ ሜቴክ 23 በመቶ ነው የሰራሁት የሚለው ለመጀመሪያ ጊዜ የተናገረው ያኔ ነው እንጂ ለምሳሌ አንድ ከህገ መንግስቱም ውጭ የሆነ በጣም እብሪት የተሞላበት ስልጣን ተሰጥቶ ነበረ በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪ የሲቪል ሰርቪስ ናይ መልካም አስተዳደር የሚል ማለት ነው ዝም ብሎ እብሪት ያለበት እብደት ያለበት ነው እኛ እንደ ጋዜጠኞች መጠየቅ አለብን ምክንያቱም ህገ መንግስቱም ላይ የለም ምንም ላይ የለም ሶ በምክትል ጠቅላይ ሚኒስትር ማዕረግ የመገናኛ የኢኮኖሚ ክላስተር አስተባባሪ ና የመገናኛ ና ኢንፎርሜሽን ቴክኖሎጂ ሚኒስትር የነበሩት ዶክተር ደብረጽዮን ገብረ ሚካኤል ነበሩ ይህን ግድ በበላይነት እንትን ሲሉት የነበሩት ሲመሩት የነበሩት ማለት ነው አሁን የኢትዮጵያ መንግስት በሽብርተኝነት በአሸባሪ ድርጅት ፈርጇቸዋል የዛ ድርጅት መሪ ናቸው ሶ በዛ ጊዜ ከ2010 ዓ ም በፊት እሳቸው ቢሰጧቸው በነበሩ መግለጫዎች የህዳሴው ግድብ የሲቪልም የኤሌክትሮሜካኒካል ስራዎች በጥቅሉ የብረታ ብረት ገጠማው በጥሩ ሁኔታ እየተካሄደ ነው ይላል ሞባይል ላይ ሁሉ አለ እና እንደዛ ነው ያሉት እሳቸው ለመጀመሪያ ጊዜ አስማማዊ ጠቀስከውን ቁጥር ያነሱት መቶ አለቃ አሸናፊ የሚባሉ የሜቴክ የስራ ኃላፊ ናቸው የህዳሴ ግድብ የኤሌክትሮሜካኒካል ስራው ከ23 በ እስከ 25 በ እንዲሁም ለፋናም ሰጥተዋል ለኢትዮፒም ሰጥተዋል እሳቸው ያኔ ነው እንደዛ የተባለው አደገኛ የሆነ ሽወዳ ነበር ማለት ነው ሳሊኒ አንጻሩ ከ75 እስከ 80 በመቶ የሲቪል ስራውን ጨርሶ ነበረ የሲቪል ስራውን በዚህና በዚህ ያጠናቆ ኮንክሪት መሙላት አይችልም ብረት ገጠማ አልተጀመረም ቅድም እንዳያሉ እቃ ነው የሚያቀርቡት እቃውን የቀረበው እቃውን የሚያቀርበው ደግሞ ሜቴክ አይደለም በሜቴክ ስር ያሉ ሰብ ኮንትራክተሮች ከዛ ጠቅላይ ሚኒስትር አብይ አህመድ ሀገሪቱ ርዕሰ መስተዳድር ከሆኑ በኋላ ሚና ለውጥ ሲደረግ እነዛ ሰብ ኮንትራክተሮች ኮንትራክተር ሆኑ ማለት ነው ምክንያቱም ሲታይ ሜቴክ አልሰራም እነዛ መስራት አለባቸው ስለዚህ እቃውም የቀረበው ሜቴክ ስላቀረበው ሳይሆን ሰብኮንትራክተሮች ስላቀረቡት ነው እንጂ ሜቴክ ከ23 በ እስከ 25 በመቶ ብቻ መስራቱን መቶ አለቃ አሸናፊ ገልጸዋል በብረታ ብረትና ኢንጂኒሪንግ ኮርፖሬሽን የሃይድሮስቲል ስትራክቸር እና የብረታ ብረት ገጠም ኃላፊ ናቸው ሜቴክ ውስጥ ማለት ነው ከዛ ውጭ ሪካርዶ ማሪና የሚባሉት የሳሊኒ ፕሮጀክት ሃላፊው የፕሮጀክት ማናጀሩ እኛ ጨርሰናል 8 ፐርሰንት ላይ ደርሰናል ሶ ወትሻል ዊዱ ነው ያሉት ምን ይሻለናል የኤሌክትሮሜካኒካል ስራው የብረት ገጠማው አልተጀመረም ብለው ሲጠይቁ ሮቤርቶ ሚልጊን የሚባሉ ደግሞ የኤልፓ የኢትዮጵያ ኤሌክትሪክ ኃይል የኢምፕሎሪ ፕሬዝንታቲቭ የሚባሉ ሰው ምንድነው ያሉት ይሄኛውን ነገር አረጋግጠዋል ስለዚህ የሁለቱ ድምር ሲወሰድ ወደ 50 በመቶ ነው የሚሆነው ግድቡ ማለት ነው መቼ 2010 ዓ ም 2010 ዓ ም ማለት ግድቡን የጀመሩት ሰዎች ና ያቀዱት ሰዎች ግድቡን እናጠናቀቃለን ካሉበት ሁለት ዓመት እንደገና ዘግቶ ማለት ነው ስለዚህ አሁን የህዳሴ ግድብ 80 ቢሊዮን ብር ላይ ነበር በጀቱ ያልቃል የተባለው 98 ቢሊዮን ብር ተከፍሏል ጊዜ ቆይቷል አሁን እቃዎች ተወደዋል ለአደገኛ ኪሳራ ሀገሪቱ እንዳርጓታል ማለት ነው ያኔ 65 በመቶ ደርሷል ተብሎ ነበር 2010 ላይ ስለዚህ የቀድሞ ስራ አስኪያጅ ከዚህ ዓለም በሞት ሲለዩ አዲስ ስራ አስኪያጅ መጡና አዲሱ ስራ አስኪያጅ ጠቅላይ ሚኒስትር ጽፈት ቤት ጥናት ሲያቀርቡ አደገኛ ኪሳራ ውስጥ አደገኛ አዘግት ውስጥ ገብታለች ሀገሪቷ የጥራት ችግር የምናምን ችግር የምናምን ችግር ተብሎ እንደገና አዲሱ አስተዳድር ነው ሁሉን ነገር አስተካክለው እንደገና ለህዳሴ የማንከፍለው ነገር የለም እንደውም ጠቅላይ ሚኒስትር አብይ አህመድ ይሄ ፕሮጀክት እኮ በእንዲህ አይነት አካሄዱ አስር ዓመት ማያልቅ ማለታቸው ይታወሳል ና ይሄኛው ንግግር በጣም ፖለቲሳይዝ ተደርጎ ነበር ምን ማለት ነው በአስር ዓመት ውስጥ አያልቅም በዚህ ሂደቱ ከቀጠለ 203 ጀመር ነው 2013 ማለቅ ነበረበት 10 ዓመት ቢሆን እንደገና ደግሞ በአስ ዓመት አያልቅም ምክንያቱም አሁን ያለበት መንገድ ብረት ገጠማ አልተጀመረም እቃ ብቻ ነው የቀረበው እቃ ቀርቦ ደግሞ ብረት ካልተገጠመ ሳሊኒ ከ80 ፐርሰንት በላይ መሄድ አይችልም ማለት ነው ስለዚህ አሁን የግድቡ አጠቃላይ የግንባታ ሂደት አሁን ላይ ቁጥሩን ልታርማ ትችላለ ፐርሰንት ላይ ደርሷል ተብሏል በቅርቡ አስማማው ቦታው ነበር የሁለተኛው ዙሪያ ውሃ ሙሌትም ተጀምሯል አለም አቀፍ የውጭ ግንኙነት ጫናዎችም የመጡት ከዚህ ጋር በተያያዘ ነው ምክንያቱም በአምስት አመት የምንጨርሰው ግድብ ቢሆን ኖሮ ይህን ያህል መንጫጫት ይህን ያህል ወከባ አያስፈልግም ነበር ምክንያቱም ማይመለከታቸው ሀገራት ሳይቀር ጣልቅ ዓለም አቀፍ ጥረት ይያረጉ ነው እና ሽማግል እና ጉዳዩን የበለጠ ዲስፒውት ይያረጉት ነው ማለት ነው ስለዚህ በቀላል ቋንቋ በአምስት አመት ማለቅ ያለበት ግድብ እንደገና ሌላ ተጨማሪ አመታትን ተጨማሪ ገንዘብን ተጨማሪ ሀገሪቷን የውጭ ግንኙነት ጫና ውስጥ ከቷል ማለት ነው አሁን ያሉ መሪዎች ብቻ ሳይሆን ወደፊት የሚመጡ መሪዎችም ከእንዲህ አይነት ነገር ቢማሩ ብዬ አስባለሁ ስለዚህ ይሄ ሁሉ ሂደት የሁሉ ምዝበራ እንግዲህ በአጠቃላይ የብድር ጫናው በተለይ እነዚህ ነገሮች ላይ ብቻ አይደለም የሚመጣው የጥቅል ሀገራዊ ኢንቨስትመንት ላይ ያለው ችግርን የማምጣቱ ከዛ ባለፈ አለም አቀፍ የንግድ ጉድለትን ማስተካከል በተለይ በኢምፖርትና ና ኤክስፖርት መካከል ያሉ የበጀት ጉድለቶችን ችግር የመፍጠር አጠቃላይ ኢኮኖሚ ማህበራዊ ግብርናው ላይ የኢንቨስትመንቱ ላይ በሙሉም በኢንዱስትሪውም ጭምር አጠቃላይ ዘርፉ ላይ ሊሰጥ የነበረው ተጽዕኖ እንዳታገኝ ነው ወይም ደግሞ ሊያመጣ የሚችለው በጎ የሆነ ተጽዕኖ ኢትዮጵያ እንዳታገኝ ነው እያደረጋት ያለው ባለፉት ሶስት ዓመታት በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡባቸው ጊዜያቶች ጀምሮ ይህንን የብድር ጫና ለመግታት በርካታ ጥረቶች በርካታ ስራዎች ተከናውነዋል አሁን ላይ ያለውን ችግር መቅረፍ የቻሉ ነበሩ ወይስ እንዴት ስገመገማቸኋቸው የሚለውን ጉዳይ እንመልከት ግን አጠራ አድርገን እናንስ አስማማውን ተላስቀ ቅድም እንዳነሳ ነው አገሪቷ ላይ ያን አሁን ሁሉም ዳውን ዳዊት ሲያነሱ የነበረው ዳሴ ግድብ ላይ ያለውንም ቅድም ሊምሳነሱ የነበረውን አጠቃላይ ተዳምሮ በጣም ከባድ ነገር ነው አሁን የመጣው አስተዳደር ባለፉት ሶስት አመታት ወደ ስልጣን ሲመጣ ከሶስት አመት በፊት ጫንቃው ላይ ተደራርቦ የመጡት ምክንያቱም አገሪቷም አደገኛ ሁኔታ ውስጥ የነበረችበት ሁኔ ይታወቃል እና ለማስተካከል ከዛ በኋላ የወሰዳቸው መንገዶች ስናያቸው አብዛኞቹ ላይ ቢያንስ ነው። አሁን መልሶ ወደ ሌላ አይነት እነዚህ የውስጥ ችግር የዋት ሽብር ቡድን አገሪቷ ላይ የፈጠረባት የደነ ስጋት መልሶ ችግር ሆነ እንጂ አሁንም መልሶ መውጋቱ ቀጠለ እንጂ በብዙ መልኩ በሶስት ዓመታት በአስቸጋሪ ሁኔታዎች ውስጥ ሆኖ እንኳን የፎይታ ነገ ስራዎች ሰርተዋል ለምሳሌ አንዱ እናንሳ አንድ ጥብ አራት ትሪሊየን ብር ደርሷል ሀገሪቱ ያለባት ዳ ከውስጥም ከውጭም ይሄዳ በየአመቱ አሁን የሀገሪቷ አጠቃላይ አገር ውስጥ ጠቅላላ ምርት ከአራት ትሪሊየን በላይ ደርሷል በሱ ሲመዘን ወይም ከ3.4 ትሪሊዮን እያለ ካል ባለበት ሲመዘን ከ37 በመቶ በላይ ደርሶ ነበር የሀገሪቷ ያውም የሀገር ውስጥ ጠቅላላ ምርቱ በጣም አነስተኛው ነው ማለት ነው 37 በመቶ በላይ ካለው ምርቷ አጠቃላይ እዳ ነበረ እሱን አሁን ያለው አስተዳደር ባለፉት ሶስት ዓመታት ወደ 26 በመቶ ማውረድ መቻሉን አንዳንዶቹን በክፍያ እየከፈለ ሌሎችን ደግሞ በማራዘም ወደ 26 በመቶ ማውረዱን ጠቅላይ ሚኒስትር አብይ በቅርቡ በፓርላማው በነበራቸው በጀት ማዝረቅ ሂደት ላይ በነበራቸው ማብራሪያ መግለጻቸው የሚታወስ ነው ይህ ትልቅ ውጤት ነው ነገር ግን አሁንም ገና በጣም ብዙ ስራዎች አሉብን ማለት እንችላለን በነገርሽ ላይ ሮዛ አንድ የረሳ ነው የአገሪቷ አንድ ትሪሊዮን ዶላር ቦንድም ገዝታ ነበር ካስታወስች እሱ በሱ ብቻ በየአመቱ ከ62 ሚሊዮን ዶላር በላይ ወለድ ይከፈላል አገሪቷ ላይ እና ቅድም ስናነሳ እሱንም ስለነሳ ነው የተበደር ነው ቦንድ እንኳን ከፕሮጀክቶች እነዚህ ከምናቃቸው ሀገራት ውጭ የቦንድ ግዥም ብድርም ስለነበረብን ለሱ ብቻ 62 ሚሊዮን ዶላር እየከፈል ነው ስለዚህ አሁን ያለው አስተዳደር በምን ያክል አስቸጋሪ ሁኔታዎች ውስጥ እንዳለ መታወቅ ይኖርበታል ነው ከዚህ አንጻር ወደ 26 በመቶ ማውረድ ትልቅ ነገር ነው ሌላው ዳሲ ግድብ ላይ ቅድም ዳዊት እንዳነሳቸው ያን ሁሉ ችግሮች ፈቶ በአጭር ጊዜ ውስጥ በ በሁለተኛው የሙሌትን 2089 ላይ ሞልተናል ሀይልና ምርጭ እየተባለ ቀልድ የነበረውን ገና በጣም ብዙ ስራ ያልሰራውን አሁን ያለው አስተዳደር በሶስት አመታት ውስጥ በትክክል በተግባር ውስጥ አድርጎ የግድቡን ችግር ፈቶ እያንዳንዱ ነገሮች ለይቶ ማስተካከያ አድርጎ እሞለዋሎ ባለበት ውስጥ ያውም ከባለፉ በባስ ጫና ውስጡ ነው አገሪቷ ያን ሁሉ አልፎ ሙሌቱን አከናውኑ በቀጣይ አዲስ አመት በሚቀጥሉ አመት ውስጥ የኃይል ማመንጨ ስራ እንሰራለን በተግባር አድርጎታል ስለዚህ ይሄም አንድ ትልቅ ሰክሰስ ነው እነዚህና ሌሎች ድምር ውጤቶች በብዙ መልኩ አሁን ያሉ አስተዳደር ስራዎች እየሰራ እንደሆነ የመፍትሄ እርምጃዎች እየወሰደ እንደሆነ ያሳያል ነገር ግን ጊዜ የሚወስደው ይሆናል በዛ ጊዜ ውስጥ ለመፍታት ሁሉም በጋራ የሚሰራበት ሁኔታዎች ይኖራሉ ያው ጊዜ መውሰዳችሁ ስለማይቀር ያልተነሱ ምትላቸው እንደ በጣም አንድ ደቂቃ ያህል ስጥህና እኔ ሁለቱ ዩኒቶች ይሞከራሉ ብለን እንጠብቃለን ሀይሌ ማመንጨት ነገሩ ይቀጥላል ብለን እናስባለን ምናልባት እዳሴ ግድብም እጅግ በጣም በቀረብ በአጭር ጊዜ ውስጥ የሚጠናቀቅ ይጠናቀቃል ብለን እናስብ ይሆናል ነገር ግን አሁን ሀገሪቷ ካነሳ ነው እዳ ውስጥ ወደ 398 ወ መቶ ቢሊዮን አካባቢ የሚሆነው ሊያብሊቲ አሴት ኮርፖሬሽን የሚባለው እሱ ወንድም እየገዛ አዳዲስ ስትራቴጂዎችን እየቀየሰ ብድሮቹን እንዲያስተዳድር ና እነዚህ ተቋማት ቢያንስ ቢያንስ እንኳ ቀለል እንዲላቸው ቀለል እንዲላቸው ይደረጋል ተብሎ ይታሰባል የህዳሴ ግድብን በተመለከተ የፕሮጀክቱ ስራ አስኪያጅ እንደዚሁ ምክትሎቻቸው ጭምር ለምሳሌ ኤፍሬም የሚባሉት ምክትል ስራ አስኪያጅ በጣም ባጠረ ጊዜ በጣም ባጠረ ጊዜ እነዚህ ስራዎች ይጠናቀቃሉ ብለዋል አሁን ይጠናቀቃሉ አይጠናቀቁም ሳይሆን ቀደም ሲል የነበረው አመራር ና አሁን ያለው አመራር ምንድን ነው ልዩነታቸው የሚለውን አስማማው ቅድም አንስቶታል ነገር ግን ህዝቡም ቢሆን ጋዜጠኛው ቢሆን ሁሉም መከታተል ያለበት ይመስለኛል ምክንያቱም እነዚህ ግዙፍ ፕሮጀክቶች በጣም አነስ ባለ ብር የሚሰሩ አይደሉም በጣም በከባድ ገንዘብ የሚሰሩ ናቸው እዳሴ ግድብ በመዘጌቱ ከ800 ሚሊዮን እስከ 1 ቢሊዮን ዶላር በየአመቱ እያጣ ነው ያ ማለት የአንድ ተቋም ገንዘብ ነው ማለት ነው ስለዚህ እነዚህን ነገሮች አሁን ያለው አመራር ቢሆን አሁን ያለው አመራር ቢሆን እነዚህን ቀልብሶ ወደ ውጤት እንዳበቃቸው ሁሉ የተጓደሉት ለምሳሌ የስኳር ፕሮጀክቶች የሚባሉትን የማዳበሪያ ፋብሪካዎች የሚባሉትን ባጠረ ጊዜ ውስጥ ወደ ስራ ማስገባት ያለበት ይመስለበለስ አንደኛው ማሳያ ነው ስራ ጀምሯል ሌሎቹም እንኦሞ ይጠበቃል ነገር ግን አሁንም አንድ ሮዛ በጣም ማስታወስ ያለብን ነገር በኢትዮጵያ መንግስት በየትኛውም መዋቅር ውስጥ ያለ የትኛውም አመራር ቢሆን እየወሰደ እየዘረፈ ከሆነ የሚወስደው ከድሃ መቀነት የሚወሰድ ገንዘብ ነው የደም ገንዘብ ተብሎ ልታሰብም ይችላል ስለዚህ የሀላፊዎች የጀነራሎች ምናምን የቅንጡ ቤቶች መገንቢያ መሆን የለበትም ስለዚህ ኢትዮጵያ የጀመረቻቸው ግዙፍ ፕሮጀክቶች የአመራሮች ብቻ ሳይሆን ግል ሴክተር ላይ ያሉ ነጋዴዎችም ቢሆን ሌሎችም በትኩረት መከታተል አለባቸው ከድህነት ልንጠዋ ከሆነ እነዚህ ማሰባለብን ያለፈውን ብቻ መውቀት ሳይሆን አሁንም ያለነው ምን እየሰራን ነው እያሳዩን ነው ጥሩ ነው ግን በዛ ውስጥ ሙስና እንዳይኖር በርስ መጠቃቀም እንዳይኖር ሀገሪቷ ጠበቅ ያለ ሲስተም መገንባት ያለባት ይመስለኛል አው ቀደም ሲል እንዳነሳ ነው ጫናዎች ጋር በተገናኘ በተለይ የዚህን የምርታማነትን የመጨመር ፕሮጀክት አፈጻጸምን የማሻሻል ሀገር በቀል እውቀት ላይ የተጀመሩ ሪፎርሞች አሉ ለሶስት ዓመታት ሲተገበሩ የቆዩ እነሱ እነሱን የማፋጠን ና እዛ ላይም ትልቅ የሆኑ እርምጃዎችን መውሰድ ጋር አብሮ ተያይዞ ከዳስ ረዛ ና ከአነስተኛ ወለድ ያላቸውን የመተው ረጅም ወለድ ያላቸውና በረጅም ጊዜ ሊከፈሉ የሚችሉ አይነት የፎታ ጊዜ ያላቸው አይነት ብድሮችን የመውሰድ ና መሰል የሆኑ እርምጃዎች እየተወሰዱ ነው እንደተባለው በዳ መክፈልም አቅማችን የጨምረበት ሂደት በዚህ አመት የታየበት ጊዜ ነበረ ስለዚህ በጥቅሉ ሰፋ ያለ ውይይቶችን አድርገን ነበረ የሙያ ባልደረቦች ያስማማየ ነው እንዲሁም ደግሞ ዳዊት በጋሻው ጋር አርጌ ነው ለቆይታችን አመሰግነው የተወዳሱ ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቲቪ ነው እየተከታተላችሁ የምትገኙት በዛሬው የቀን መስመር ዝግጅታችን የግዙፍ ፕሮጀክቶቻችን ግዙፍ እዳ ላይ ትኩረት አድርገን ወደ እናንተ ደርሰናል በዛ መኮንን ውይይቱን እየመረባብሪያችሁ ቆይቼ ነበር በያላችሁ መልካም ጊዜ ሁላችሁ